የስፖርት ክፍል ባልደረባ የመለሰ ግዛቸው ስፖርታዊ መረጃዎችን የሚያደርሰን ይሆናል። መሌ ወደ መረጃዎች ማለት ይችላል። አመሰግናለሁ ሀብታም። የባህር ዳር ስቴዲየም ሁለተኛ ዙር ግንባታ ማጠናቀቂያ ተጨማሪ በጀትና የወልዲያው መሐመድ ሁሴን አሊ አልአምዲ ስቴዲየም እድሳት በተመለከተ የአማራ ክልል ምክር ቤት አባላት ጥያቄ አቅርበዋል። ምክር ቤቱ ከሰሞኑ ባካሄደው መደበኛ ጉባኤ በክልሉ ስፖርት ልማት ዘርፍ እየተከናወኑ ያሉ ስራዎችን ገምግሟል። ታሪኩ አይነው ማዘርፍ ነው። የምክር ቤት አባላቱ በባህር ዳር ከተማ እየተገነባ የሚገኘውን የባህር ዳር ዓለም አቀፍ ስታዲየም የሁለተኛ ዙር ግንባታና ለስታዲየሙ እየተመደበ የሚገኘውን በጀት በተመለከተም ጥያቄ አንስተዋል። በተጨማሪም በ2009 ተመርቆ ለአገልግሎት ክፍት የሆነውና ሌላው ግዙፍ የወልዲያ ስታዲየም በሰሜን ጦርነት ወቅት ጉዳት የገጠመው በመሆኑ ለእድሳት ምን እንደታሰበም ተጠይቋል። የባህር ዳር ብሔራዊ ስታዲየም ላይ አምና ወደ 900 ሚሊዮን ብር ይዘን ነበር እና ያልቃልም ብለን ነበር ተስፋ ያደረግ ነው። ዘንድሮም ወደ 700 ሚሊዮን ብር ትቅር ተይዟል። ልክ እንደዚህ አይነት አሉና ይሄ ፕሮጀክት ምናልባት በኢንፍሌሽኑ ምክንያት የመጣ ለውጥ ነው ወይስ ስራው ሳይሰራ ቀርቶ ነው? አምና 900 ሚሊዮን ብር አጽድቀን አሁን ደግሞ ሌላ 700 ሚሊዮን ብር የቀረበው ለአንድ ፕሮጀክት ወልዲያ ስቴዲየም ነው። ስቴዲየሙ ጋር ተያይዞ በወረራው ከደረሰበትም ችግር አኳያ በጣም ብዙ ውድመት ደርሶበታል። አሁንም ያ ተደራቢ ሆኖ ተጨማሪ ውድመት እየደረሰበት ካለመጠገኑ ጋር ተያይዞ ጣራው ኦልሞስት እየፈረሰ ነው፣ ዝናብ እየመታው ነው። እሱንም እንደ ባህር ዳር ስቴዲየም ግምት ውስጥ አስገብተን መጠገንና ወደ ስራ ማስገባት ካልተቻለ ችግር ይገጥመናል። የክልል ሀብት ነው። የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሐሪ ለተነሱ ጥያቄዎች ምላሽና ማብራሪያም ሰጥተዋል። ከስታዲየሙ ጋር የ700 ሚሊዮን ብር ምደባን በተመለከተ ባለፈው በጀት ዓመት በ900 ሚሊዮን ብር የባህር ዳር ስቴዲየም ይጠናቀቃል ተብሎ የተያዘ በጀት ሳይሆን ለዓመቱ ሊያሰራ የሚችል በጀት ታሳቢ ተደርጎ የተያዘ በጀት ነው። ስለዚህ አሁንም በዚህ በጀት ዓመት 700 ሚሊዮን ብር የተመደበ ቢሆንም አጠቃላይ ስራው እንስራ ከተባለ ከዚህ በላይ ዲማንድ የሚያደርግ በርካታ ስራ ስላለ በየአመቱ የክልሉን የበጀት መጠንና የካፒታል በጀት መጠንን ታሳቢ እየተደረገ እና በአመቱ ሊሰራ የሚችለውን ቮሊዩም ግምት ውስጥ እያስገባን የምንይዘው በጀት እንደሆነ ታሳቢ እንዲደረግ ነው። የወልዲያ ስቴዲየምን በተመለከተም ከአሰራር ጋር የሚታዩ ጉዳዮች ስላሉ እዛ ጋር ያሉት ነገሮች መልክ ከያዙ በኋላ ነው ወደኛ የሚቀርቡት። ያንን ግን በስፖርትና ወጣቶች ቢሮ በኩል ይሄ ተጠናቆ ወደኛ መቅረብ ስላልቻለ ነው። ይሄንን እንግዲህ ከወጣትና ስፖርት ቢሮ ጋር ተነጋግሮ ማስተካከል ያስፈልጋል። የአማራ ክልል ምክር ቤት አባሉ የተከበሩ አቶ ሙልቀን ሰጥዬ የክልሉ ስፖርት ታዳጊዎችን ከማሰልጠንና በሀገሪቱ ታላላቅ ሊጎች የክልሉን ድርሻ ከፍ ከማድረግ በተጨማሪም በኢኮኖሚም ተጠቃሚ እንዲሆኑ ታስቦ መሰራት አለበትም ብለዋል። እኛ በውል አልሰራንበትም ብዬ የማስበው የኢኮኖሚ ምንጭ ማድረግ ላይ ነው። ስፖርታችን ክለቦቻችን ታዳጊዎች ላይ ሰርተው አንደኛ ከሀገሪቱ የእግር ኳስ የገቢ የፋይናንስ እንቅስቃሴ ሸር አማራ ክልል አሁን ባለው ሁኔታ ያለው ድርሻ በጣም ዝቅተኛ ነው። ያሉን ሁለቱ ክለቦች እንኳን የራሳቸውን ልጆች ብዙ አኮሞዴት አያደርጉም። ስለዚህ ከሀገራችን የፋይናንስ ድርሻ ከስፖርቱ ድርሻ እግር ኳስን ለምሳሌ ያነሳሁት ግን ከፍተኛ ኢኮኖሚ እየተንቀሳቀሰበት ስለሆነ የአማራ ክልል እንዴት አይነት ድርሻ ይኖረው ብለን አልመን መስራት አለብን ብዬ አስባለሁ። የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አረጋ ከበደም የስፖርት ልማት ዘርፍ ህዝባዊ መሰረት እንዲይዝ የተጀመሩ ስራዎች ተጠናክረው እንዲቀጥሉም ይሰራል ብለዋል። ባለፈው በጀት ዓመት አፈጻጸምና እንደ አቅጣጫ ካስቀመጥናቸው ጉዳዮች መካከል በዋነኛነት ስፖርትን የብዙሃኑ ህዝብ ተሳትፎ ወይም የብዙሃኑ ህዝብ ተሳታፊነት የሚረጋገጥበት የስራ መስክ መሆን መቻል አለበት። ኢኮኖሚውን ሊያነቃቁ የሚችሉ የሀገር ቀጥታ ሊጨምሩ የሚችሉ ወጣቶች ላይ መስራት ይገባል የሚለውም በተወሰነ ደረጃ ቢሆን ባለን አቅም የግል ባለሀብቶችንም መንግስትም አስፈላጊውን ነገር አድርጎ መካሄድ እንዳለበት እንወስዳለን።